ናችሁ? አይ መሲ ነኝ። እንኳን ወደ እኔ ዩቲዩብ ቻናል በሰላም መጣችሁ። ዛሬ በጓንት ላይ መጨረሻው ውጤቱ ይሄንን ይመስላል። በጣም በእውነት እኔ ሁለት ልጆች እናት ነኝ። ያው የወንዶች በጣም ከባድ ነው። ስራ ቤት ሰራለሁ፣ ነገር ግን እጄ ምን እያደረኩት ነው የማይሻግረው የለሰለሰልኝ የሚለው ብዙዎቻችሁ ጠይቃችሁ ነበረ። ቪዲዮ ቀርጬላችኋለሁ፣ እንደምትወዱት በጣም ተስፋ አድርጋለሁ። እንደኔ ስራ የሚበዛባችሁ ስራ ያላችሁ መቼም ቤታችን ቁጭ ብለን ስራ አይጠፋም አይደለ? ግን ለእያንዳንዱ ነገር ጓንት ብናረግ ኖርማሊ በጣም ጥሩ ነው። ግን እኔ ለእያንዳንዱ ነገር አልጠቀም፣ ለዛ እጄ ይሻክርብኛል። ስለዚህ በጣም ቀላል መንገድ እጄን የምንከባከብበትን በጣም እጄን ያለሰለሰውን ይዤላችሁ ቀርብ ያለው እንደምትወዱት በጣም ተስፋ አድርጋለሁ። ላይክ ማድረጋችሁን እንዳትረሱ። ከዛ በመጨረሻው ደግሞ አንድ የዩቲዩብ ልጅ አስተዋውቃችኋለሁ። ቪዲዮውን መጨረሻ ላይ ለቅላችኋለሁ። አይታችሁት የእጅ ማለስለሻውን ተመልሳችሁን እንደምትወዱት በጣም እርግጠኛ ነኝ። ላይክ ማድረግ እንዳትረሱ። ወዳችኋለሁ። አሁን ማሳያችሁ አዘጋጃጀቱ ነው። በጣም ቀላል ነው። ሁለት አይነት መንገድ መስራት ትችላላችሁ። አንደኛ መስራት የምትችሉት በቡና ሲሆን፣ ሁለተኛው ደግሞ በስኳር ነው። እኔ ማሳያችሁ በስኳር የሚሰራውን ነው። የሚያስፈልጋችሁ ስኳር፣ ኮኮናት ኦይል፣ ኦሊቭ ኦይል እንዲሁም ደግሞ የእጅ ማጽጃ ያስፈልጋችኋል። ክሊን ማድረጊያ ሜካፕ ምናምን ክሊን የምናደርግበት እኔ የቦዲ ሾፕ ነው ያለኝ። በጣም በጣም አሪፍ ምርት ነው። ሜካፕም ሪሙቭ አደርግበታለኝ። ከዛ ይሄኛው ደግሞ ስክራፕ አለኝ ማለት ነው። ስለዚህ ደረታይ አንድ ማንኪያ ስኳር አድርጊያለሁ፣ ኮኮናት አድርጊያለሁኝ። ኮኮናቱ ውሃ ውስጥ ስለምንጨምረው ማድረግ ትችላላችሁ። ማይክሮዌቭ ውስጥ አትጨምሩት ያለውን ነገር ስለሚያጠባችሁ። ከዛ ሎሚ አድርጋለሁ። በጣም ቀላል ነው፣ ግን ለውጡ በጣም ነው የምታዩት። በጣም በጣም ለውጥ አለው። ሎሚ ያላችሁን የቤታችሁን ስክራፕ ለፊት ምናምን የምንጠቀምበት ማለት ነው። ኦሊቭ ኮኮናት ብዙ ካድርጋችሁ ኦሊቭ ያናክል ባትጠቀሙ ችግር የለውም፣ ግን ካላችሁ ትንሽ አድርጎታል። ዋናው ግን ኮኮናቱ ነው። ከዛ ቀላቅለዋለሁ ማለት ነው። ይህንን ትንሽ ለብ ያለ ውሃ ውስጥ እንከተዋለን። ስለዚህ አሁን የምናደርገው በእጅ ማጽጃ ባልኳችሁ እጃችሁን ማጽዳት ይኖርባችኋል፣ በደንብ ክሊን እስኪሆን ድረስ ማለት ነው። በዋይት ካልሆነ ደግሞ በእጃችሁ። ለውጡን ይሄንን አጽድቼና ይሄንን አሳያችኋለሁ። ለውጡ በጣም በጣም ለውጥ አለው። በዚህ ብቻ ለራሱ ማጽዳት ሜካፕ በምናጠፋበት አሁን ነው። ብዙዎቻችሁ ታውቁት አታውቁት አላውቅም፣ በጣም ለውጥ አለው። ስለዚህ ይሄኛው ቀለጥ ብሎልናል ከኮኮናቱ ጋር እያደረግን። በእንደዚህ አይነት በብሩሽ መቀባት ይኖርባችኋል፣ ግን ዞሮ ዞሮ መጨረሻ ላይ በደንብ ማሸት ስለሚኖርባችሁ በእጃችሁ ብታደርጉት ነው እኔ መልካም የምለው። ይሄኛውን አላጸዳሁትም። ይሄኛውን ማጽዳት ይጠበቅብኛል። ሶሪ፣ ግዴታ ማጽዳት አለባችሁ። ያለውን መጀመሪያ ቆሻሻ መውጣት አለበት። ከዛ በዚህ መልኩ አጽድቼ አያችሁት ለውጡ። በጣም በጣም በአንድ ጊዜ ለውጥ የሚኖረው በጣም ቀላል ነው። ብዙ ጊዜ አይወስድም፣ ግን በጣም ለእጅ ድርቀት ያው
በዚህ መልኩ በደንብ አሽቻለሁ በደንብ ማጥጠበቅባቸዋል በደንብ ባልታ ከዛ የቅድማ ሙቀሃውስ ለአንድ ለአምስት ለአስር ደቂቃ እጃችሁን ማስገባ በነገራችሁ ላይ ኢቭን ሰዓት እንኳን ከሌላችሁ በእንደዚህ አይነት ስክራፕ በደንብ አድርጋችሁ ከሻችሁ በኋላ በኮኮናቱ ማሸት ትችላላችሁ ስኳሩን አድርጋችሁ እንደዚህ ፕሮሰስ ማፈልጎ ከሆነ ማለት ነው ለአንድ ለ10 ሚኒት ማድረግ ትችላላችሁ እንደዚህ ከዚህ ጥፍራችሁን ቆሻሻ ማስወጣት ትችላላችሁ ከዚህ በፊት አንድ ሙሉ ቪዲዮ ጥፍሬን ቤት እንደምሰራ ስላሳየዋችሁ ያንን መድገም አያስፈልግም ብዬ ነው ያንን ካላያችሁ ዲስክሪፕሽን ውስጥ አስተባላችኋለሁ እሺ ውሃ ቀይሬ መጥቻለሁ በዛ ትንሽ ቆየው በዛ ፈዘፍኩት ከዛ መጨረሻ ላይ ማድረግ ዋናው ነገር ከዛ በኋላ በዋይ ማጥራት ማጽዳት ወይ ማዳረክ ትችላላችሁ ብዙም አይደርቅባችሁም የዋይ ፑላ ራሱ አስላለሁ ብዙም አይደርቅባችሁም ከዛ ዋናው ከዚህ በኋላ ያለው ምንድነው ማድረግ ያለብን እኔ የምጠቀመው ኒቪያ ነው የፈለጋችሁትን በጣም ዲፕ ሞይስቸር ያደርጋል የምትሉትን የፈለጋችሁትን የሃንድ ሞይስቸር በደም ታደርጉና ዋና ነጥብ ያለው እዚህ ጋር ነው በእንደዚህ አይነት ጓንት ግላፍ ካላችሁ በእንደዚህ አይነት ግላፍ ይሄንን አድርጋችሁ ስራ ለራስ መስራት ትችላላችሁ ግን አይ ሪላክስ አድርጋለሁ ይሄን በቃ ቁጭ ብዬ ነው ይሄን ማድረገው ካላችሁ በእንደዚህ አይነት ላስቲክም ጠብላችሁ ትንሽ በቃ መትችላላችሁ ማለት ነው ግን ይሄኛው ስራ ስትሰሩ የፈለጋችሁት ነገር ስታደርጉ ቀላል መንገድ ስለሚሆን ጓንት አድርጋችሁ ኦሬዲ እጃችሁን ሞይስቸራይዝ ይሆነ እናንተም ስራችሁን ትሰራላችሁ ማለት ነው እጃችሁም ሳይጎዳ በቀላል መንገድ ማለት ነው ከዛ በዚህ ሁኔታ ስላይን ሰራራሪ ማለት ነው መጨረሻ ላይ ስትከፍቱት በጣም ቆንጆ አማረ በጣም ለስላሳ ታገኛላችሁ ማለት ነው የዛሬ ቪዲዮ ይሄንን ይመስል ነበር በጣም ቀላል ነው አመሰግናለሁ ሰላም ሰላም እንዴት ናችሁ አቤል ባላሉኝ የሸጋዋ ቲዩብ አዘጋጅ ነኝ ዛሬ መጣሁት የሸጋዋ ቲዩብ ቤተሰብ እንድትሆኑ ለመጋበዝ ነው የተለያዩ መዝናኛ ፕሮግራሞች በሸጋዋ ቲዩብ ውስጥ ታገኛላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ አመሰግናለሁ ይሄንን ይመስል ነበር በጣም ቀላል እንደሆነ ተስፋ አድርጋለሁ የሸገር ዩቲዩብን ሰብስክራይብ አድርጉልኝ አዲስ ዩቲዩበሮች ደግሞ እንዳስተዋውቅላችሁ ከፈለጋችሁ ኢንስታግራም ላይ መሲ messi.mollay ብላችሁም ቶሎና እናንተ አይቼ ቪዲዮአችሁን አስተዋውቅላችኋለሁ አብረን እንሰራለን አብረን እናድጋለን የዛሬው ቪዲዮ ይሄንን ይመስል ነበር በእውነት ወዳችኋለሁ ተባረኩልኝ ውጤት ይሄንን ይመስላል ብዙዎቻችሁ ደግሞ ሞክራችሁት ኢንስታግራም ላይ መልእክት እንደምትልኩልኝ ተስፋ አድርጋለሁ ባባይ
ሰላም ሰላም እንዴት ናችሁ? አቤል ባላሉኝ የሸጋዋ ቲዩብ አዘጋጅ ነኝ። ዛሬ መጣሁት የሸጋዋ ቲዩብ ቤተሰብ እንድትሆኑ ለመጋበዝ ነው። የተለያዩ መዝናኛ ፕሮግራሞች በሸጋዋ ቲዩብ ውስጥ ታገኛላችሁ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አመሰግናለሁ። ሰላም ሰላም እንዴት ናችሁ? አቤል ባላሉኝ የሸጋዋ ቲዩብ አዘጋጅ ነኝ። ዛሬ መጣሁት የሸጋዋ ቲዩብ ቤተሰብ እንድትሆኑ ለመጋበዝ ነው። የተለያዩ መዝናኛ ፕሮግራሞች በሸጋዋ ቲዩብ ውስጥ ታገኛላችሁ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አመሰግናለሁ።